ሰላም ሰላም እንዴት አላችሁ ውድ የቻናሌ ተከታዮች በዛሬው ቱቶሪያል ይዤላችሁ የመጣሁት ምንድነው ማይክሮሶፍት ኦፊስ ኤክሴል 2010 ላይ ፎርሙላን እንዴት እንደምንጠቀም ያው አንድ ሴል ላይ ፎርሙላ መጠቀም ይችላል ስለዚህ ማይክሮሶፍት ኦፊስ ኤክሴል እዚህ ጋር እንደነገርኳችሁ ባለፈው እቺ ፎርሙላ ባር ትባላለች ስለዚህ ፎርሙላ ምንጽፍባት ነች So, f of x ምትላለች የተለያዩ ማቴማቲካል ፎርሙላዎች ቢውልቲን ያደረገ ነው ማለት ነው የአፕሊኬሽን ስለዚህ ይሄንን ነው የምንሰራው ማለት ነው ይሄን ዳታ መውሰድ እንችላለን ይሄ ዳታ ቀደም ብዬ ያዘጋጀሁት ዳታ ነው እና ምንድነው ይሄ ሳምፕል ኔም አለ እነዚህ ደግሞ ሳብጀክቶች አሉ እዚህ ጋር ኮምፒውት የሚደረጉ ፋንክሽኖች አሉ ማለት ነው ስለዚህ ኤክሴል ይሄንን function ይሰራል እንችላል ቶታል አሁን ለምሳሌ አጠቃላይ የእንትኑ ድምር የስኮሩ ድምር ማክሲመም ሚኒመም ከዚህ ውስጥ ማለት አቬሬጅ ራንክ ኮሜንት መስራት እንደምንችል ለማሳየት ያለው ስለዚህ እስኪ አንድ ባንድ እናያቸው ለምሳሌ basic excel function የምንላቸው sum አለ sum ፎርሙላ ያው sum እንግዲህ ሁለት ነገሮችን ሁለትና ከዛ በላይ የሆኑ ነገሮችን የሚደምርልን ፋንክሽን ነው ስለዚህ sum ለማድረግ እኩል ይሆናል sum into ብለን የ ሴሏን ኔም ነው የሴሏን ኔም ኮማ ኢንተርቫሉ ከa1 እስከ b1 ያለው ደምርልኝ ማለት ነው ስለዚህ አሁን ከa1 እስከ b5 ምደምሩትን ማለት ነው ለምሳሌ እዚህ ጋር ለምሳሌ እዚህ ጋር ቶታል እዚህ ችሮ ላይ ቶታል ምትል እንሰራባት ሴል ላይ ሁኘ ነው ፎርሙላ መጽፍ ማለት ነው ከዛ በኋላ f of x ላይ ሄዳለሁ ወይም እኩል ይሆናል ይላለሁኝ እኩል ይሆናል ብዬ ነው የምጀምር ማንኛውም የኤክሴል ፎርሙላ ማለት ነው እኩል ይሆናል ልና ሰም በየስስ ፕሪዲፋይንድ የሆነ ፎርሙላ ቢውልቲን የሆነ ፎርሙላ ስለሆነ ጽፎ መጣልኝ ማለት ነው ስለዚህ ፕሬስ ከፍታለሁ ፕሬስ ከከፈትኩ በኋላ ሰም የሚደረገውን ከየት እስከ የት ነው መደመር የፈለው ከዚህ እስከዚህ ስለዚህ ይሄ ማለት ስንት ነው ይሄ ማለት ዲፎር እስከ ከዲፎር እስከ ጂፎር ያሉትን አጠቃላይ እደምራለሁ ከዛ ብሬስ በተመሳሳይ ይዘጋለሁ ሲያዘጋውት እዚህ ከዘጋው በኋላ ኢንተር ልዋለሁ ማለት ነው ኢንተር ስለው ሰሙን ካልኩሌት አድርጎ ኮምፒውተር አድርገልኝ ሶ በተመሳሳይ ፎርሙላው ተመሳሳይ ሆኖ የሁሉቹንም ሮው እንዲሰራልኝ እዚህ ላይ ይዤ ድራግ ሳረገው ሙሉ የሙሉ ሰሞችን ሰርቶልኛል ማለት ነው ሰሙን ሰርቶልኛል ማለት ነው ለምሳሌ እያንዳንዳቸውን ውጤት ማክሲመም እና ሚኒመም መስራት ከፈለኩ በተመሳሳይ ስቴፕ ያው እዚህ ጋር ሄዳለሁ ከዛ f of x እዚህ ፋንክሽን መጻፊያ ላይ ሚኒመም እና ማክሲመም እስኪ ትንሽ ገለጻ ላድርግላችሁ ስለዚህ ሚኒመም እና ማክሲመም ፋንክሽን ሚኒመም እና ማክሲመም ለመፈለግ ነው ሶ ካለው ሊስት ውስጥ ካለው ነምበር ውስጥ ካለው ሴል ከሲ4 እስከ ሲ6 ያለውን ሚኒመም ነምበር ፈልግልኝ ማለት ቢትዊን c4 to c6 find the minimum number find the minimum number between b2 the maximum number between b2 and c1 እንደዚህ አይነት ነው ማለት ነው ፎርሙላችሁ ላይ ምን ብላችሁ ነው የምጽፉ እኩል ይሆናል እላለሁ እኩል ይሆናል ማክስ ሚኒመም ነው መስራት የፈለኩ ሶ ሚን በየስስብ ይሄው ሚን ሚል መጣልኝ ሚኒመም ኮሎናል ሚኒመም አሊያም እዚህ ጋር ካልመጣላችሁ እዚህ ጋር ክሊክ አድርጋችሁ ይሄ ዊንዶ ሲመጣላችሁ ይሄ ዊንዶ ከመጣላችሁ በኋላ እዚህ ዊንዶ ላይ ይሄንን ባክስፔስ ትጫኑና ሚኒመም ብላችሁ ጎ ብትሉት ሚኒመም ሚን የምትለዋን ያመጣላችኋል ማለት ነው ሚን የምትለዋን ያመጣላችኋል ሚን ኦኬ ትላላችሁ ከዛ ሚኒመም ከየት እስከ የት ነው
ይላችኋል ከዲ4 እስከ ጂ4 ከሆነ ትመጡለታላችሁ ማለት ነው ለምሳሌ ይሄ ከዲ4 እስከ ጂ4 ከሆነ እንዴት ትመጡለታላችሁ ይሄው እንደዚህ ያደርጋል ማለት ነው አለም ይሄም እኩል ይሆናል ሚኒመም ብሬስት ከፍታላችሁ ከዛ ከየት እስከ የት ነው ከዚህ እስከዚህ በቃ ተመሳሳይ ስቴፕ ሰምን በሰራችሁበት ወይ ማለት ኢንተርቫል ከዚህ ውስጥ ከነዚህ ቫልዩ ውስጥ መካከል አሁን እዚህ ጋር 56 ነው 56 ሚኒመም አመጣልን ይሄንን ድራግ አድርጓለሁ ይሄው ሚኒመም ሰራለኝ maximum we follow the same step to compute maximum so equals to max elena brace kaftallo brace ka kaftku bwala ka d4 malat no he d4 up to colon 2 net aragallo d4 up to d g4 malat ያው ራሱ ማርክ አድርጌ ማለት ከዛ ኢንተር ነው ነው ይሄንን ካደረኩ በኋላ ይሄን ፎርሙላ ከጻፍኩኝ በኋላ ማክስ እኩል ነው ዲ4 አፕ ቱ ጂ4 ቢ ኢንተር ነው ማለት ነው ኢንተር ስለው ሪዛልቱን ያመጣልኛል ማለት ነው ከዚህ ውስጥ ከዲ4 እስከ ጂ4 ካሉት ኢንትሪዎች መካከል ማክሲመሙ 96 ነው ያለኝ ነው በተመሳሳይ ኤሮ እንዲሰራ ከፈለኩ እንደዚህ ሰራለታለሁ ማለት ነው እንደዚህ ሰራለሁ ማለት ነው so average በተመሳሳይ average ኩል ይሆናል ለላልሁን so average በምን አይነት መንገድ ነው የሚሰራ ሰሙን ይሰራና ላጠቃላይ ማለት ነው so ከሰሙ ላይ ላጠቃላይ ነው የሚሰራው ማለት ነው so ኩል ይሆናል average ብላችሁ ትጽፋላችሁ ይሄው average ስል አመጣ sorry f of a function formula baru la hije kuyonal average biyesallo kaza kenf keftallo kenf kekefet bala ket skeet no average tiseram fel kazi kona ehew tezi adergallo kaza zegawal on ya kedem step ehew formula ya average lemesrat ehinu malatu kaza interalal ደራ አደርጋለሁ ይሄ አቬሬጅ ካልኩሌት ተደረገልኝ ማለት ነው አሁንም እዚህ ጋር ለቻርጅኩ ይመጣልኛል ማለት ነው ይመጣልኛል ማለት ነው እሺ ሌላው አቬሬጅ ካይን if function ነው if function ካይን በኋላ ደግሞ ራንክ እስኪ ስለ ራንክ ኤክሴል ላይ ያለው ራንክ ዘራንክ ኦፍ ኒውሜሪክ ቫልዩ ነው ኮፒየርድ የሚያደርግላችሁ ሶ ራንክ 3 አትሪቢዩት ይወስዳል ነምበር ሪፈረንስ እና ኦርደር ነምበር ራንኳ ራንክ የምትደረገዋ ነምበር ናት የመጀመሪያዋ ሪፈረንስ የሚለው ደግሞ ራንክ ለመደረግ ያሉት ኢንተርቫሎች ራንክ የሚደረጉ ኢንተርቫሎች ኦርደሩ ኦፕሽናል ነው ኦፕሽናል ነው ባይ ዲፎልት 0 ነው ራንክ ስንሰራ ብዙ ጊዜ ማክሲመም ይሆነው 1 ነው የሚሆን ሚኒመም ሪዛልት ይሆነው መጨረሻ ራንክ ነው 1 ካደረግነው ግን ኦፕሽናል አዚ ኦርደር ላይ 1 ካደረግነው ግን ለምሳሌ እዚህ ጋር ራንክ ኦፍ A2 ነው A2 ነው የሚሰራበት ያ ማለት ነምበሩ A2 ነው ከዛ ከ A2 እስከ A6 ኮማ 1 ካለው ከ A2 እስከ A6 ኮማ 1 ካለው ራንኩ በ descending በሆነ ኦርደር ነው የሚቀመጥ ያ ማለት least value ራንኩ አንደኛ ይሆናል ማለት ነው so optional ነው 0 ነው by default በምናውቀው ራንክ አሰራር 0 ነው የሚሆነው ማለት ነው እሺ so ራንክ ለመስራት ምንድነው የምናደርግ እዚህ ጋር ልሰዳችሁ f of x ላይ ራንክ ብላችሁ ይሄው ራንክ ስትሉ እዚህ ጋር ታገኙታላችሁ ይሄው ራንክ ኦኬ አልኩትኝ ኦኬ ካልኩት በኋላ እዚ ላይ ራንክ ላይ ነምበሩ ምንድነው ብያቸዋለሁ ራንክ የሚሰራበት ነምበር ስለዚህ ራንክ ለመስራት እኔ የምሰራው አቬሬጅ ይሰራልኛል ማለት ነው ሶ አራቶቹንም አቬሬጅ
የአምስቶቹ ስቱደንቶች አቬሬጅ በሙሉ ራንኩን ይሰራልኛል ማለት ነው። ሶ ይህን ሴሌክት አደርገዋለሁ። ወይም ይሄ ሴል ማለት ኬ ኬ ስንት ነው? ኬ ፎር ማለት ነው። ኬ ኬ ፎር ሶ ኬ ፎር ነው። ሪፈረንስ ላይ ምንድን ነው? ከየት እስከ የት ነው የሚሰራ? ስለዚህ ራንክ ላይ ያሉ ዳታዎችን በሙሉ መርታቸዋለሁ ማለት ነው። ስለዚህ ከኬ ፎር እስከ ኬ ኤት ያሉት ማለት ነው። ስለዚህ ራንክ ላይ ስንሰራ አንድ መቅረት የሌለበት ነገር ራንክ ላይ ስንሰራ ኬ ፎር በሚለው መሀል አብሶሊት የሆነ ራንኪንግ እንዲሰራልን የዶላር ሳይኗን መጠቀማችንን መዘንጋት የለብንም ማለት ነው። ሶ ይኸው እዚህ ጋር ኦርደር ያልኩት ኦፕሽናል ነው። ዜሮ ካደረጋችሁ ምንድን ነው? ዜሮ ካደረጋችሁ ኦርደሩ ራንኩ ዜሮ ከሆነ አሴንዲንግ በሆነ ኦርደር ነው የሚያስቀምጠው። አሴንዲንግ ማለት ቶፕ ያመጣው አንደኛ ይሆናል ማለት ነው። አንድ ካደረጋችሁት ግን ቶፕ ያመጣው መጨረሻኛ ኢን ሪቨርስ ኦርደር ይሆናል ማለት ነው። ስለዚህ እዚህ ጋር ኦፕሽናል ነው። ዜሮ ብታደርጉ ባታደርጉ ችግር የለውም። በምናውቀው ዜሮ ብዬ ብጽፍ ዜሮ ይሆናል። ብተውም ይሰራልኛል። ከዛ በኋላ ይህን ካደረጉ በኋላ ምናደርጉኝ ራንክ ኬ ፎር ይሄ ነንበሩ ነው። ከዛ ኬ ፎር አፕቱ ኬ ዶላር ሳይን ነው። ስለዚህ ይህን ዶላር ሳይን እዚህ ጋር ይህችን ዶላር ሳይን አጠፋታለሁ ማለት ነው። ሶ እንዲህ ካደረግኩኝ በኋላ ኢንተር ስለው ራኬን እንደዚህ ያሰላልኛል ማለት ነው። ይኸው ከዚህ ጋር ራንክ ሰራልኝ ማለት ነው። ራንክ ይሰራልኛል ማለት ነው። ይኸው አኮርዲንግ ኦን ዘ አቬሬጅ ዛት ካልኩሌት ዘ ራንክ ሄር ወን ዩ ካም ቱ ኮመንት ወደ ኮሜንት ለምሳሌ እንደ ግሬድ ኮሜንት የሚለውን ግሬድ ብለው ይሻላል። ለምሳሌ ግሬድ አይነት አሰራር ማለት ነው። ግሬድ ለምሳሌ ስትሰሩ ከ85 በላይ ከሆነ ኤ፣ ከ90 በላይ ከሆነ ኤ ፕላስ። ግሬድ አስፈላጊ ከሆነ ኮሜንትም መስራት ካስፈለገ እንሰራለን። እሺ ኤኒዌይስ ግሬድ ብንሰራ ግሬድ የሚሰራው እንደምታውቁት አሁን ለምሳሌ ያለው ስኮር ከ85 በላይ ከሆነ ኤ፣ ከ70 በላይ ከሆነ ኤ ፕላስ ኤ ማይነስ፣ ከ70 በላይ ከሆነ ቢ፣ ከ60 በላይ ከሆነ ሲ ፕላስ፣ ከ50 በላይ ከሆነ ሲ፣ እንደዚህ አይነት ነው። ሶ ያንን ለመስራት ምንድን ነው ማለት ነው ኢፍ የሚባል ኮንዲሽን ኢፍ የሚባል ፋንክሽን አለ። እና ኢፍ ፋንክሽን ምንድን ነው ሪተርን የሚያደርገው? የሆነ ኮንዲሽን ትሩ ከሆነ ያንን ነገር ይሰራላችኋል ማለት ነው። ፎልስ ከሆነ ግን ኔክስት ወደሆነው ነገር ይገባላችኋል ማለት ነው። ኔክስት ሌላ ኦፕሽን ነው የሚያይላችሁ ማለት ነው። ሶ ሲንታክሱ ምንድን ነው? እዚህ ጋር ኢፍ እኩል ይሆናል ትላላችሁ። ኢፍ ኤቱ ማለት ሴል ነው። ኤቱ ግሬተር ዛን 89 ኮማ ኤ በልል ኮማ ትላላችሁ። ሌላ ስቴትመንት ስትጀምሩ ኢፍ ኤቱ ግሬተር ዛን 79 ቢ በልል ኮማ እያላችሁ የከፈታችሁትን ብሬስ በሙሉ መጨረሻው ላይ ቆጥራችሁ ትዘጋላችሁ ማለት ነው። ስለዚህ እስኪ ይሄን አብረን እሺ። ሶ እዚህ ጋር ይሄዳለሁ። ግሬድ አለ ከዛ ግሬድ ላይ እኩል ይሆናል እላለሁ። ከዛ እኩል ይሆናል ኢፍ እልና እንግዲህ ይሄንን ራንክ የምሰራ ይሄንን ግሬድ የምሰራ በየትኛው ሴል ሁኜ ነው? በአቬሬጅ ነው አይደል? መስራት ያለብኝ በአቬሬጅ ነው። ስለዚህ ኢፍ ኬ ፎር ግሬተር ዛን 89 ኮማ ላላችሁ በኮቴሽን ኤ ና ፕላስ ኤ ፕላስ ነው አይደል የሚባል ሶ ኤ ኤ ኤን ኮቴሽን ውስጥ ነው የምታደርጓል።
ይሄ plus quotation ውስጥ ያለው ሙሉ በሙሉ display ይሆናል ማለት ነው። ከዚህ ውጪ ከሆነ ከሆነ ግን ሉና comma ትላላችሁ እንደገና if አሁንም ማን k4 greater than 85 comma ትላላችሁ ከዛ a under quotation ታደርጉና a sorry greater than 84 85ንም ስለሚጨምር ማለት ነው comma a አሁን ሁለት ብሬስ ከፍቻለሁ comma አሁንም if man k4 greater than 69 ሊከ 69 በላይ ከሆነ b ነው አይደል b plus b minus ሚለውን ትቼ ማለት ነው b ነው so 69 ከሆነ comma say b ይትላላችሁ በኮቴሽን ተዘጋላችሁ comma እንደገና ደግሞ if ሌላ if አሁንም ይሄን ትመርጣላችሁ ሶሪ if ለና ምንድነው መከፍተው ቀለፍ ነው መከፍት if አሁንም ይሄን ትመርጣለሁ ማን k4 greater than 50 እሺ በፈለጋችሁ እንትን ማድረግ ያላችሁ አሁን ይሄ ትክክለኛ ፎርሙላ ነው ማለት አይደለም ግን እንዴት እንደሚሰራ ለማሳየት ነው comma under quotation c ይሄው comma ከዛ በኋላ እንደገና comma if ትሉና ትከፍታላችሁ ከዛ በታች ከሆነ c if k4 greater than 40 greater than 39 comma d ከዛ ዲን ኮዲፊን ውስጥ ማስገባት አለባችሁ እንዳክሱ የነው ከዛውጭ ከሆነ else ከዛውጭ ከሆነላችሁ ከዛውጭ ከሆነ ለምሳሌ fx በልል ካላችሁት f(x) ላላችሁ ማለት ነው ስለዚህ እዚህ ጋር የከፈትነውን ብራስ በሙሉ መጨረሻ ላይ እንዘጋለን ማለት ነው 1 2 3 4 5 ስለዚህ 5 ብራስ እንዘጋለን ማለት ነው 1 2 3 4 5 ከዘጋሁኝ በኋላ ይሄንን ኢንተር ስለው መልሱን አመጣልኛል ማለት ነው ይሄው b ምክንያቱም 69 ከበለጠን ከ69 ከበለጠን ያው 69 ግን 69.25 ነው የሚላ b ያደረገብኝ ማለት ለምሳሌ እዚህ ጋር ፎርሙላውን greater than 69 የሚለውን 70 ባደርገው ግን ተመልከቱ 70 ሰባ ባደርገው ግን አይቻ ሲያደረገው ማለት ነው ከዛ ይቺን የክሮሽፕ የምትመጣ መላላችሁ ድራግ ስታደርጉት ሶሪ እዚህ ድራግ ስታደርጉት ግሬዱን ቁጭ አደረገላችሁ ማለት ነው ቁጭ አደረገላችሁ እዚህ ጋር ቢልትን የሆነ ፋንክሽን ነው ሶ የሚገርመው ለምሳሌ እዚህ ጋር ኮርስ ላይ ማርስ ኮርስ ላይ 68 ተሰሳታችሁና ሲተካከል 98 ከሆነ ሶሪ 98 ከሆነ 98 ከሆነ አጠቃላይ ሌሎች ካልኩሌት ተደርገው የመጡት እንደገና አፕዴት ይደረጋሉ ማለት አያችሁታ በፊት ስንት ነበር b ነበር
አሁን ግን ቀደም ሲ ነበር አሁን ቢ ሆነ ማለት ለምሳሌ ይሄንን 100 ባደርገው ነው ይሄንን 100 ባደርገው ይሄው ይሄም ቼንጅስ ይመጣያችሁት አንደኛ ሆኖ ኤ አመጣ 86 አመጣ ሉክሶ እነዚህ ፎርሙላዎች በጣም ጠቃሚና አስፈላጊ ናቸው በፍጥነት አስቡት አሁን ይሄ ቀላል ዳታ ነው በጅም ኮምፒውተር መደረጃ ይቻላል ግን በመቶ ሺዎች የሚቆጠሩ ሮዎች ጋር ቢኖር ኮምፒውተር ለማረን በጣም አሰልችና ይዘን ሊፈጅ የሚችል ታስክ ነው ስለዚህ ኤክሴል ለዚህ ያመጣልን ጥሩ ሶሉሽን ነው ማለት ነው በተመሳሳይ ለምሳሌ ኮሜንት ኤክሰለንት ቬሪ ጉድ አይነት ኮሜንት መስጠት ፈልጉ በሌላ ነው ቀጥታ የምትጠቀሙት ፎርሙላ ይሄን ነው የሚቀየረው ግን a+ ሚሊዮን ጉድ b ሚሊዮን ቬሪ ጉድ c የምትሉትን እናንተ ደግሞ ምን ትሰሩልኛላችሁ ኮሜንት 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 ታይ አሁን ቀጥታ ሁላችሁም ኤክሴል ክፈቱ ክፈቱና ኮሜንት ስሩ ያው ኮሜንት ለመስራት እዚህ ጋር ግሬድ ሰንሰር የተጠቀምነው ፎርሙላ ላይ እናንተ ለምሳሌ አሲዩም ኢፍ k4 greater than 89 ከሆነ a+ ብለዋል ነው አይደል? ቀጥታ ይሄንኑ እናንተ ምንድነው የምታደርጉ? ይሄንኑ ይሄንኑ ተጠቅማችሁ ማለት ነው ቀጥታ እዚህ ጋር ሶሪ እኩል ይሆናል if ብላችሁ k4 greater than 89 ከሆነ በዚህ ፋንታ ምን ትምታላችሁ እናንተ? ብድረም ትሉት very good way excellent excellent b በሚለው ፋንታ a በሚለው ፋንታ very good hey comedy moral የሆነ comedy x poor እንደዚህ አይነት ፍሬዙን ብቻ ነው የምትቀይሩት እንጂ ፎርሙላው ተመሳሳይ ነው ማለት ነው i wish ጥሩቀት እንደተገነዘባችሁ ተስፋ አደርጋለሁ ግልጽ ያልሆነ ነገር ካለ ከስር ከኮሜንት ላይ ጻፉልኝ እኔ ደርሰኛል መልስላችኋለሁ ቪዲዮ ከተመቻችሁ ላይክ አድርጉት በቀጣይ የምሰራው ቪዲዮ በቀላሉ እንድደርሳችሁ ቻናሉን ሰብስክራይብ አድርጉ ስለነበረን ጊዜ አመሰግናለሁ መልካም ጊዜ